ሁሉም የዋት መሪዎች ስብሰባ ላይ እንዳሉ በሩን አለቁም። ዶክተር ደብረጽዮንም ጠፍተዋል። ወታደሩ እና ኮሎኔሉ ሻለቃው ሻምበሉ አስራለቃው መናበብ ስላለን ምርጥ ኢትዮጵያዊነት ስላለን ማንንም ቦታ የሆነ እዛ ከተማ ያዘ እዛ ተራራ ያዘ ይያዝ መቀበሪያው ነው። የትም ቦታ እንደማይደርስ እርግጠኛው ነው። ህዝቡ እየተነሳ ነው፣ ተቆጥቷል። የህወሓት አመራሮች ስብሰባ ላይ እንዳሉ ብሩን ማለቃቸው እየተነገረ ነው። ኮረም ላይ ለስብሰባ ተቀምጠው በነበሩት የህወሓት ከፍተኛ አመራሮች ላይ በተወሰደው እርምጃ ሁሉም እንዳለቁ እየተነገረ ነው። የህወሓትን ተዋጊዎች ክፉኛ እያስጨነቃቸው መሆኑ ተነግሯል። ዲያቆን ዳንኤል ክብረት ሚስጥራዊ የሆነ ምልክቶችን ሲናገር እንደነበር ይታወቃል። በዚህም በጥቃቱ ወልቃይትን ለመያዝ ቃል የገባው ጀነራል ጻድቃን ገብረትንሳይ፣ ጀነራል ታደሰ ወረደ ወዲ ወረደም፣ ጀነራል ዮሐንስ መዲድ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩልና ወዲ አባተ ሳይገደሉ እንዳልቀረ እየተነገረ ነው። ድሮን ጥቃት ስትፈጽም እነዚህ ዋት አመራሮች ስብሰባው ላይ እንደነበሩ ተረጋግጧል። ከድሮን ጥቃት መትረፍ ብዙም የሚቻል አይደለም። እነዚህ ዋት ከፍተኛ አመራሮች ሁሉም ስለመሞታቸው ደፍሮ መናገር ቢከብድም አብዛኛዎቹ ወይም ህይወታቸውን አሊያም ደግሞ አካላቸውን እንዳጡ በእርግጠኝነት መናገር ይቻላል። በህይወት ተርፏል የተባሉት አንድ ዋት አመራር ብቻ እንደሆኑ የሚያረጋግጥ መረጃ አለ። የተረፉት ጀነራል ወዲ አባተ ብቻ ናቸው ተብሏል። ባለፈው በተመታው የግብጽ አንቶኖቭ አውሮፕላን ውስጥም የዋት ከፍተኛ አመራሮች እንደነበሩ ተነግሯል። ዶክተር ደብረጽዮን ጦርነቱ ከተጀመረ በኋላ ታይተው እንደማያውቁ ልብ ይሏል። የዋት ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ አልሙን ለማሳካት ጦርነት መክፈቱን ተከትሎ አየር ኃይል በተከታታይ እየተወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸው የሚታወቅ ሲሆን በትላንትናው ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱን ከታማኝ ምንጮች የተገኘ መረጃ ይጠቁማል። የወገን ኃይል የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡት ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህም ትላንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከአምስት በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜናዎች ተሰምተዋል። ከነዚህ አመራሮች መካከል ጀነራል ጻድቃን ገብረትንሳይ፣ ጀነራል ታደሰ ወረደ ወይንም ወዲ ወረደ፣ ጀነራል ዮሐንስ ወይንም መዲድ፣ ጀነራል ከበደ ሸሪፉ፣ ጀነራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል። አመራሮቹ ለጥንቃቄ ሲሉ በአንድ ብዙም የማያስጠረጥር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባለበት ሁኔታ እርምጃው የተወሰደ በመሆኑ ከወዲ አባተ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጽ መረጃ ተገኝተዋል። በዚህም የተደናገጡ የህወሓት አመራሮች ጉዳዩ በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩን ለጊዜው በጥብቅ ሚስጥር በድብቅ ለመያዝ መወሰናቸውን የተገኘው መረጃ ይጠቁማል። ከሰሞኑ ከሱዳን ወደ ትግራይ በረራ ሲያደርግ በአየር ኃይል ተመቶ የወደቀው የአንቶኖቭ አውሮፕላን ውስጥ እነማን እንደነበሩ የሚገልጽ ሚስጥራዊ መረጃም ተገኝተዋል። የህወሓት ኃይል የከፈተውን ወረራ በጦር መሳሪያና በአመራር ለማገዝ በሱዳን የነበሩ አመራሮችን በአውሮፕላኑ አጭኖ ወደ ትግራይ ያደረገው በረራ ያልታሰበ መርዶ ይዞበት ቢመጣም ለጊዜው ለቅሶውን ሌደር አስቀምጧል። በዚህ አውሮፕላን ውስጥ በተደጋጋሚ ሲገለጽ የነበረው የጦር መሳሪያ ብቻ እንደነበር ቢሆንም ዘግይቶ የተሰማው ግን ሱዳን ከነበሩት የቡድኑ አመራሮች መካከል አንዳንዶቹ ወደ ትግራይ ገብተው ጦርነት ለመምራት አጋጣሚውን ለመጠቀም አውሮፕላኑን ተሳፍረው እንደነበር የሚያሳዩ መረጃዎች ተገኝተዋል። ከነዚህ አመራሮች መካከል ሱዳን ላይ ሆኖ ቡድኑን ከግብጽ ሲያስተሳስር የቆየው ጀነራል ፍስሐ ተክሌ ወይንም ማንጁስ፣ የቀድሞ መከላከያ ሚኒስትር ስዬ አብርሃ፣ የትግራይ ክልል ሰላምና ደህንነት ምክትል ቢሮ ኃላፊ የነበረው ቴኪው ምትኩና የምዕራብ ትግራይ ዞን አስተዳዳሪ የነበረው ሪስቁ በአውሮፕላኑ ተሳፍረው ወደ ትግራይ እየበረሩ ቢሆንም በዛው ደብዛቸው መጥፋቱን የሚገልጹ መረጃዎች ተገኝተዋል። ይህንን ተከትሎ ይመስላል ህወሓት በሁሉም ግንባር ከባድ ውድመት እየደረሰበት ያለው። በራያ ግንባር የነበረው የህወሓት ኃይል ተጠቅሎ የራያ ሸለቆ ውስጥ ገብቷል። በጎሊናና አላውሃ ወንዞች የአማራና አፋር ክልል አዋሳኝ አካባቢዎች ከጎብዬ በደቡብ በኩል እስከ ዲቢ መገናኛ ቆላ ማውረጃ በሰፊው ተሰግስገዋል። በርካታ ሰራዊትም ወደ አላማጣ አቅጣጫ እየተጓዘ መሆኑ ተነግሯል። ቀሪው የህወሓት ኃይል በተለይም
ወልዲ አለሚያ ሲዋጋ የነበረው ዩአታጣቂ ትጥቁን በግመልና አህያ ጭኖ በራያ ጨርጨር ዞብል ተራራ እንዲሁም በራማ ቦረንቲ ጋቲራ ዲቃሎን አድርጎ እጅግ በጣም ብዙ ኃይል ወደ ወርቅ ያቅጣጫ ገብቷል። ሌላኛው ኃይል ቦረን ተነስቶ አረቁት ይወርዶ ገደመዩ ነዲ ተራራን ተገና አድርጎ ወደ ዲቢና አጋምሳ መንደሮች ወርቅ ይገብቷል። በአሁኑ ሰዓት የሸዋ የአማራ ፋኖ አባላት እሳቱ እቤታችን እስኪመጣ አንጠግብም በማለት ዛሬ ወሎ ገብቷል። ወሎ ሲደርሱ የምስራቅ አማራ ፋኖች አቀባበል አድርገውላቸዋል። ፋኖቹ ወልዲያ ሲደርሱም በምስራቅ አማራ ፋኖና በወልዲያ ህዝብ ደማቅ አቀባበል ተደርጎላቸዋል። ዋት በሰቆጣ ግንባርም ክፉኛ እየተመታ ነው። ጸመራ ጽጽሩ በሚባል ቦታ ጥምር ጦሩ ከፍተኛ ማጥቃት እያደረገ ነው። በቀዳሚት ትንሽ ከብዶ የነበረ ሲሆን አሁን በአንጻሩ የተሻለ ዜና አለ። በአጠቃላይ በሰቆጣ ግንባር በሶስት አቅጣጫ ጦርነቱ የቀጠለ ሲሆን በጸመራ ጽጽሩ አበርገሌ አቅጣጫ ጥምር ጦሩ ድል እየቀናው ነው። በዝቋላ ቀዳሚት ውጊያ የበረታ ቢሆንም ጥምር ጦሩ ምሽጎችን እየደረመሰ ወደፊት እየገሰገሰ ነው። በሐሙሲት ዛታ ኮረም ያለው ግንባርም ወደ መቀሌ አቅጣጫ እየገፋ ይገኛል። በወልቃይት በኩል ጦርነቱ በሁለት ግንባር እንደቀጠለ ነው። አንደኛው ውጊያ በኦመራና በበረከት ሲሆን፣ ሁለተኛው ግንባር ደግሞ በሽሬ አቅጣጫ ነው። በሽሬ እስካሁን አንድ የዋት ምሽግ ተሰብሯል። በበረከት ደግሞ ሱዳን የሚገኙ የዋት ታጣቂዎች እየጀመሩት ሲሆን ሁለት ምሽጎችን ማስለቀቅ ተችሏል። የኤርትራ ጦር ራሴን እየተከላከልኩ ነው ቢልም ዋት ግን ከመንግስት ኃይሎች ጋር አብሮ እየወጋኝ ነው እያለ ነው። አሁን ላይ በህይወት መኖሩ የተረጋገጠው ጌታቸው ረዳ ብቻ ነው። መግለጫዎችን እየሰጠ ያለውም ጌታቸው ነው። ዶክተር ደብረጽዮንም አንድ ነገር ሳይሆኑ እንዳልቀረ እየተነገረ ነው። ድሮኗ ዛሬም ያለማባራት በውጊያ ሜዳና በተመረጡ ቦታዎች ላይ ጥቃት ስትፈጽም ውላለችም። ጌታቸው ረዳ የኤርትራ ጦር ከፍተኛ ማጥቃት እያደረገ ነው ሲል ጮኋል። ህወሓት ትላንት ከሰዓት ጀምሮ እስከ ዛሬ ጠዋት ወደ ኤርትራ አዲ ጸጸር፣ አዲ ጎሹና ራማ የማጥቃት ሙከራ አድርጓል። በዚህም የኤርትራ ሰራዊት በትግራይ የሰሜኑ ክፍል አዲ አቦ ላይ ተገቢ እርምጃ ወስዷል፣ እየወሰደም ይገኛል። ጌታቸው ረዳ በአዲ አቦ በኩል ከፍተኛ ውጊያ መኖሩን ተናግሯል። ህወሓት ዛሬ ሌሊት በአዲ ረመጽ፣ ራማና በአዲ ጎሹ በመድፍ ትንኮሳ ማድረጉን ተከትሎ የኢትዮጵያ ጦር ሙሉ የማጥቃት እንቅስቃሴ ውስጥ ገብተዋል። እንደሚታወቀው መንግስት ውጊያውን የጀመረው ህወሓት መሆኑን ባወጣው መግለጫ አረጋግጧል። መንግስት ህወሓት ወረራውን እያስፋፋ መጮውን ቀጥሎበታል ነው ያለው። ጌታቸው ረዳ የጠላት ኃይሎች ከፍቅያ ገብሬ እስከ አዲ አመት ድረስ እየወረሩ ነው። ከሰላም እስከ ሽራሮ፣ ከጎቦ ጽናት ወደ ኢርዳ ማቲያስ፣ አዲስ አሰርና ከአፊ ጎሹ ከባድ መሳሪያ ተኩሰዋል። የእኛ ኃይሎች ቦታቸውን እየጠበቁ ነው ሲል ተናግሯል። ይሁን እንጂ የህወሓት ኃይሎች ከሁሉም ግንባር የሚፈጸምባቸውን የመልሶ ማጥቃት መከላከል ተስኗቸው ወደኋላ እያፈገፈጉ ነው። ወልቃይት፣ በሽሬ፣ በራያ ቆቦ፣ በሰቆጣ፣ በሱዳንና በሌሎችም ግንባሮች እየሸሹ ነው። በተለይም ከሱዳን ተነስቶ በበረከት ከተማ በኩል ውጊያ ከፍቶ የነበረው የሳምሪ ቡድን ቀላሉ ፍርስርሱ እንደወጣ ተነግሯል። በተለይም በሮቢትና አራዶን የሚገኘው ከፊል የህወሓት ኃይል አልዋጋም ብሎ ወደ አላማጣ እየተጓዘ እንደሆነ የሚያሳዩ መረጃዎች አሉ። የህወሓት ኃይል ተጠቅሎ የራያ ሸለቆ ውስጥ ገብቷል። በጎሊናና አለውሃ ወንዞች የአማራና አፋር ክልል አዋሳኝ አካባቢዎች ከጎብዬ በደቡብ በኩል እስከ ዳቢ መገናኛ ቆላ መውረጃ በሰፊው ተሰግስጓል ተብሏል። አበቃን። ሰናይ ጊዜን ተመኘ።